ባሳለፍነው እሁድ ጥቅምት 17 2017 ዓ ምት ከሰዓት በኋላ ከደቡብ ምዕራብ ሶማሊያ ባይደዋ የተነሳው አውሮፕላን መቋልሾ ኤርፖርት በሰላም አርፏል አውሮፕላኑ ገና ሞተሩን አጥፍቶ እስኪጨርስ መታገስ ያልቻሉት ሁለቱ ሴቶችና ሁለቱ ወንዶች ግን በሩን አስከፍተው ወደ ውስጥ ዘለቁ ተሳፋሪው ሁሉ ከቁብም አልቆጠራቸው ኮሎኔል አሊ መሐመድ አደን ግን ግራ መጋባት ይታይባቸዋል ደግሞ አራቱ ሰዎች አውሮፕላን ውስጥ ከገቡ በኋላ የሁሉም አይኖች እሳቸው ላይ ሲያተኩሩ አይተዋል ከዚህም በላይ ጥፋታቸውን አሳምረው ያውቁታል ስምንታይን አራት ሰዎች ኮሎኔሉ ላይ ያፈጠጡ ሆኖም አንዳች ቃል ካንደበታቸው አልወጣም በአውሮፕላኑ ውስጥ በተንተን ብለው ቆሙ ከደቂቃዎች በኋላ ተሳፋሪዎቹ ከአውሮፕላኑ ወጥተው ወደ ሻንጣ መቀበያው ቦታ የሚጓዙበት አውቶቡስ መጣ መንገደኞቹ ተግተልትለው ሲወርዱ አራቱ ሰዎችም ኮሎኔሉን በአይናቸው ብቻ ሳይሆን በእግራቸውም ተከተሉ እነሱም እንደ ተሳፋሪዎቹ አውቶቡስ ውስጥ ገብተው ጉዞቸውን ቀጠሉ ኮሎኔል አሊ መሐመድ ኢትዮጵያዊው መኮንን በኤርፖርቱ የቪአይፒ መግቢያ ለማለፍ ከአውቶቡስ ወረዱ ወደ ቪአይፒ ሳሎኑም ተራመዱ ሰዎቹም ተከተሏቸው ኮሎኔሉ ወደ ኤምባሲያቸው ደወሉ አንዳች ደስ የማይል ነገር እያየው ነው የሐሰን ሼክ ደህንነቶች ሳይሆኑ አይቀሩም እየተከታተሉኝ ነው የሚል መልእክት አስተላለፉና ወደ ቪአይፒው ሳሎን ዘለቁ ወደውኑ አራቱ ሰዎች 360 ዲግሪ ከበዋቸው ቆሙ ኮሎኔል አሊን መታወቂያ ጠየቋቸው ኮሎኔሉ ታዘዙ ከአራቱ ሰዎች አንዷ ሴት በተለይ ብስጭት ትብላለች ባይደዋ ምን ልታደርግ እናውቃለን ኮሎኔሉ ላይ ጩኸጅ ሳታሳውቅ የሄድክበትን ምክንያት ደርሰንበታል ሌላኛው አከለ ከአራቱ ሰዎች መካከል የኮሎኔሉን መታወቂያ አገላብጦ ሲመለከት አንዱ ደቂቃዎችን አሳለፈ መታወቂያው ላይ ከስማቸው ቀጥሎ በሶማሊያ ኢትዮጵያ ፌዴራላ ዲሞክራሲያዊት ሪፐብሊክ ሁለተኛ ኮንሱላር መሆናቸውን የሚያሳይ መረጃ ሰፍሯል ሆኖም ወታደራዊ ማዕረጋቸው አልተካተተም ከዚያም መቋልሾ ቤተ ግቢ ውስጥ ወደሚገኘው የኢትዮጵያ ኤምባሲ ደወለ አሊ መሐመድ አደን የእናንተ ሰራተኛ ነው ወይ ሲል ጠየቀ ስልኩን ያነሳው ኦፊሰር በአዎን ታመለሰለት ከአራቱ አንዱም እንኳን በአማርኛ የሚያደርጉትን ንግግራቸው እንደማይሰማባቸው ያወቁት ኮሎኔል አሊ አዲስ አበባ ወደሚገኙት አለቆቻቸው ደወሉ እየታሰርኩ ይመስለኛል በኤርፖርት ውስጥ አግተውኛል የሚሉትን መልእክቶች ደጋግሞ አስተላለፉ ኮሎኔሉ ለሰዓታት በኤርፖርት ውስጥ ታገቱ እኒያ ሙክታር ሮቦን አዳማ ድረስ ወስደው ያሰረውን የብልጽግና ጦር ያስተባበሩት እኒያ የተስፋ አያሌውና የብርሃኑ ጁላ ጉዳይ ፈጻሚ በመቋድሾ ኤርፖርት በሶማሊያ ደህንነት ሰዎች ቁጥጥር ስር ከዚህ ለእገታ ከዳረጋቸው ሁነት ጀርባ ደግሞ የብልጽግና ወዳጅ ስለመሆናቸው ይታመኑ የነበሩት የደቡብ ምዕራብ ክልል አስተዳዳሪው አዚዝ ላፍታግሬን እጃቸው እንዳለበት የሚያውቁት የአዲስ አበባ ባለስልጣናት ተከዳን እያሉ ናቸው ውስብስብ በሆነው የሶማሊያ ፖለቲካ ውስጥ ቁልፍ ሚና የነበራቸው ኮሎኔል አሊ የብርሃኑ ጁላ ብቻ ሳይሆኑ የአብዱላሂ ፎርማጆም ጉዳይ ፈጻሚ ነበሩ ተስፋ ያያሌው የተባሉት ጄኔራል እንዳሻቸው የሚያሰማሯቸው የካታራዊ ደህንነት ሰው አዲያሲን ያሲን እጅም ነበሩ የአዲስ አበባውን አገዛዝ የሶማሊያ ፖሊሲ አፋውጥቶ የሚናገረውን የኮሎኔሉን ክራሞትና ተግባራት ከስር ጀምረን በዝርዝር እንመልከተው ይህ የሆን ዘንድም የመረጃ ምንጫችን የሆኑትን የውትድርና የዲፕሎማሲና የደህንነት ምንጮቻችንን እናመሰግናለን የደቡብ ምዕራብ ሶማሊያ ክልል ግዛት ውስጥ የኢትዮጵያ መከላከያ ጦር የገባው በ991 ከ26 ዓመታት በፊት ነው ሻቢያ በባድመ በኩል የከፈተውን ጦርነት አድማሱን ለማስፋት ብሎ የሶማሊያ ታጣቂዎችንና የኦነጋ ማጽያንን በባይደው አቅጣጫ አደራጅቶ አሰማራ ሆኖም ይህንን ቀጣና ነፃ ማድረግ ያስፈልጋል ያለው የኢትዮጵያ መከላከያ ሰራዊት በጥቂት ቀናት ኦፕሬሽን ከደቡብ ምዕራብ ክልል ውስጥ የሻቢያን ቅጥያዎች ከደመሰሰ በኋላ የክልሉን ዋና ከተማ ባይደዋን ተቆጣጠረ ከዚያ ጊዜ ወዲህም ደቡብ ምዕራብ ክልልና ዋና ከተማዋ ባይደዋ ከኢትዮጵያ ሰራዊት ጋር እጅና ጓንት ሆነው ቀጥሉ መከላከያ ሰራዊቱ በዚያው ዘመን ወደ ሶማሊያ ካስገባቸው ወታደሮች መካከል አሊ መሐመድ አዳን አንዱ ነበሩ ሶማሊኛ ኦሮምኛንና አማርኛን አፈራርቀ የሚናገሩት የሞያሌው ልጅ አሊ የኮሎኔልነት ማዕረግ ላይ ያደረሳቸውን እድገት ያገኙትም በአብዛኛው በሶማሊያ ውስጥ በነበራቸው ዘመቻ ነው የምስራቅ የደህንነት ክፍል ባልደረባ የነበሩት ኮሎኔሉ ለጥቂት ጊዜ ሐዋስ አካባቢ ከመንቀሳቀሳቸው ውጪ አብዛኛው ህይወታቸውን ያሳለፉት በሶማሊያና አካባቢው ነው ከ2010 መጨረሻ አንስቶ ብልጽግና የትግራይ ተወላጆችን ከሰራዊት ውስጥ ሲመነጥርና በአዳዲሶቹ ገዢዎች ሲተካ በአይድዋንና አካባቢውን በሚገባ የሚያውቁት ኮሎኔል አሊ ሶማሊ እንጂ የትግራይ ሰው አይደሉምና ከመባረር ለመትረፋቸው ብሔራቸው ምክንያት ሆነ እሳቸውም ለአዲሶቹ አለቆቻቸው ታዛዥ ሆነው ለመቀጠል አልተቸገሩም እና ማደረጉት ያ የጫጉላ ሰሞን የብልጽግናው ጠቅላይ ሚኒስትር ከሶማሊያው ፕሬዚዳንት አብዱላሂ ፎርማጆ ከኤርትራው ፕሬዚዳንት ኢሳያስ አፍወርቂ ጋር በቁልምጫ የሚጠራሩበት አፍላ ጊዜ ነበር ጠቅላይ ሚኒስትሩ ስለ ሶማሊያ ፖለቲካ የሚገባቸው ነገር አልነበርም ፕሬዚዳንቶቹ ግን በሚገባ ያውቁታል። የኤርትራው ፕሬዚዳንት በ991 ዓ ምት በባይደዋና አካባቢው ያሰማሩት የኦነግ የሻቢያና የሶማሊያ ሴል መመታቱን ከቄ ማህደራቸው አላወጡም የሶማሊያው ፕሬዚዳንት ደግሞ የአገራቸውን ክልላዊ መንግስታት በቁጥጥራቸው ስር ለመዋልና የእሳቸው ታዛዥ ለማድረግ የሚጥሩበት ወቅት ነው የመቋደሾና የአስመራዎቹ መሪዎች እነዚህን ሂሳቦች ባሰሉበት የአዲስ አበባ አለቃ ግን ምንም ቀመር ባልሰሩበት ሁኔታ በሶማሊያ የክልላዊ ምርጫ ዘመን ደረሰ ሆኖም በክልላዊ ግዛቶች ውስጥ የኤርትራውና የሶማሊያው ፕሬዚዳንቶች የማይፈልጓቸው ሰዎች እየበዙ መሄዳቸው አሳሳቢ ሆነ አጋጣሚውም ለነሱ በሚታመኑ ሰዎች ለመቀየር እንዲወስኑ አነሳሳቸው ሆኖም ይህን ለማድረግ የሚያስችል አቅም የላቸውም በሶማሊያ ክልላዊ ግዛቶች በተለይም በደቡብ ምዕራብ ባይደዋና አካባቢው ወታደር ያሰማሩትና ቁጥጥር ያላቸው የኢትዮጵያው ጠቅላይ ሚኒስትር እንጂ ኢሳያስና ፎርማጁ አልነበሩም እናም መቋልሾና አስመራ አዲስ አበባ ይህንን ታስፈጽመው ዘንድ አዘዙ የአዲስ አበባው ጠቅላይ ሚኒስትርም ታዘዙ ክልላዊ ግዛቶች ላይ ፎርማጆ የማይወዷቸውን ኢሳያስ ያቄሙባቸውን ሰዎች ለማሰር ወይም ለመግደል ተልኮ የተቀበሉት ጠቅላይ ሚኒስትር አብይ የመጀመሪያ ኢላማቸውን የጁባላንዱን ፕሬዚዳንት አህመድ ማዶቤን አደረጉ አህመድ ማዶቤን ደግሞ ኢሳያስም ፎርማጆም አይወዱትም የቀድሞው የአልሸባብ አባል የነበረውና አስመራንም እንደ ውሃ ቀጄ የተመላለሰባት ማዶቤ ኢሳያስ የሽብር ቡድኑን ይደግፉ እንደነበር ለተባበሩት መንግስታት አጣሪ ቡድን ከነማስረጃው ከተናገረ በኋላ ባጎረስኩ እጀን ተነከስኩ ብለው ቂም ይዘውበታል ፕሬዚዳንት ፎርማጆ ደግሞ ከጠንካራዎቹ የሶማሊያ ክልላዊ ፕሬዚዳንቶች አንዱ በመሆኑ መሰበር አለበት ብለው ወስነዋል እናም ጠቅላይ ሚኒስትር አብይ የእነዚህን ሁለት ወዳጆቻቸውን ፍላጎት ለማርካት የወቅቱን ኤታ ማዦር ሹም ጀኔራል ሳአረንም ሳያሳውቁ ከምክትላቸው ብርሃኑ ጁላ ጋር በመሆን አህመድ ማዶቤን ከተቻለ ይዞ ለመውሰድ ካልሆነም ለመደምሰስ በሚል አንድ አንቶኖቭ ሰራዊት ወደ ጁባላንድ ላኩ አስቀድሞ መረጃ የደረሰው ማዶቤ ግን በዋና ከተማው ኪስማዩና አካባቢው ሰፍሮ ለነበረው የኬንያና የኡጋንዳ ሰራዊት ተናግሮ አንቶኖ ሊያርፍበት የነበረውን ቦታ በመኪኖች ድርድር ሞላውና እንዳያርፍ ከለከለው አንቶኖም ማረፊያ ቸግሮት በመጣበት ተመለሰ እንደ ሮይተርስ ያሉ መገናኛ ብዙሃንም ንብረትነቱ የኢትዮጵያ የሆነ አውሮፕላን ኪስማዩ ላይ እንዳያረፍ ተደርጎ ተመለሰ እያሉ በደፈናው ዘገቡ የሌላ ሀገር ተልኮና ፍላጎት ይዘው የኢትዮጵያ ሀብትና ሰውም ሰውተው የወዳጆቻቸውን ፍላጎት ለማርካት ያደረጉት ሞከራም ጠቅላይ ሚኒስትሩ ከሸፈባቸው የክልላዊ ምርጫው እየተቃረበ ሲመጣ የአብይ ጦር በብዛት በሚንቀሳቀስባት የደቡብ ምዕራብ ክልል ውስጥ የፎርማጆ የቅርብ ሰው የመመረጡ ጉዳይ ግራጋቢ አልሆነም በዚህም የፕሬዚዳንት ፎርማጆ የአጎት ልጅ የሆነው አብዱልዚዝ ላፍታገሬን የክልሉ ፕሬዚዳንት እንደሆነ የሚያስችል ምርጫ እንዲካሄድ ተወሰነ ይህንን በማስፈጸም ረገድ ኢትዮጵያዊው ኮሎኔል አሊ መሐመድ ተሰየሙ አሁንም ግን አንድ ኢሳይያስም አብዱላይ ፎርማጆም የማይፈልጉት ሰው በባይደዋ በአጠቃላይም በደቡብ ምዕራብ ክልል ውስጥ ተጽዕኖ ፈጣሪና ተወዳጅ ሆኖ ብቅ አለ ይህ ሰው ደግሞ በእንግሊዙ ኤምአይ6 እና በኢትዮጵያ ብሔራዊ መረጃና ደህንነት ጥብቅ ሥራ ከነ ወታደሮቹ አልሸባብን ከድቶ እንዲወጣ የተደረገው የሽብር ቡድኑ ምክትልና የፕሮፓጋንዳ ኃላፊ የነበረው ሙክታር ሮቦ ካሊ ወይም አቡ ማንሱር ነበር ሙክታር ሮበው የአልኢትሃድም የእስላማዊ ፍርድ ቤቶች ምክር ቤትም የአልሸባብም አባል ነበር የኤርትራ ፓስፖርት ይዞ የንቀሳቀስ የነበረው ይህ ሰው በ 9090 መጨረሻ በኢትዮጵያ ሠራዊት ተሸንፎ አስመራ ከገባው የእስላማዊ ፍርድ ቤቶች ምክር ቤት አመራር አባላት አንዱ ነበር በኋላ ላይ በነ ኢሳይያስ ትእዛዝ በካታር ድሃ በኩል አድርጎ ጅቡቲ ከገባ በኋላ አልሸባብን ተቀላቀለ እስከ አፍጋኒስታን ድረስ ሄዶ በታሊባን የሰለጠነው ይህ ሰው በሽብር ቡድን ውስጥ ልዩነት ሲከሰትና የሥልጣን ሽኩቻ ሲፈጠር የራሱን አንጃ ይዞ ተንቀሳቀሰ ይህንን የሚያውቁት የእንግሊዙ ኤምአይ እና የኢትዮጵያ ብሔራዊ መረጃና ደህንነት አገልግሎት በ209 ዓ ም የሽብር ቡድኑን ከድቶ እንዲወጣ ተደራደሩት አሜሪካ ከተፈላጊ ወንጀለኞቿ ዝርዝር ውስጥ እንድታወጣኝ አድርጉልኝ እናንተም የማታስሩኝ ለመሆኑ ማረጋገጫ ስጡኝ አለ ኢትዮጵያና እንግሊዝ የጠየቀው እንደሚያደርጉለት ለአቡ ማንሱር ሙክታር ሮቦ ቃር ገቡለት በርከት ያሉ ታጣቂዎቹንም ይዞ ለመንግስት እጁን ሰጠ የኢትዮጵያ ሰራዊት ከ991 ዓ ም ጀምሮ በተቆጣጠረው ባይደው አካባቢ ቦኮል በተባለ ግዛት ውስጥ የተወለደው ሮቦው ከአልሸባብ ወጥቶ ለመንግስት እጁን ከሰጠ ከአንድ ዓመት ተኩል በኋላ በአገሪቱ ክልላዊ ምርጫ እንደሚካሄድ ሲነገር እወዳደራለሁ አለ ቅስቀሳም ጀመረ ባልተጠበቀ ሁኔታ ህዝባዊ ድጋፍም አገኘ አብዱላይ ፎርማጆ ና ኢሳያስ አፍ ደነገጡ አብዱላይ ፎርማጆ አጎታቸውን ላፍታገሬንን የደቡብ ምዕራብ ሶማሊያ ፕሬዚዳንት አድርገው ለማስመረጥ እየሰሩ ባለበት በዚያ ወቅት የሞክታር ሮቦ ተወዳጅ ሆኖ ብቅ ማለት እንቅልፍ የሚነሳቸው ተግባር ሆነ ኢሳያስ አፈወርቂም ፓስፖርት ሰጥተውት ኤርትራዊነቱን የሚገልጽ የጉዞ ሰነድ ይዞ እስከ አፍጋኒስታንም ድረስ ሄዶ የሰለጠነውና የዘጠኛ አስራ አንድ የሽብር ጥቃት ሲፈጸም በዚያው በታሊባን ግዛት ውስጥ የነበረው ሙክታር ሮበው እንደገና ወደ መንግስት ስልጣን ሊመጣ ሲያኮበኩብ የሚያበሳጫቸው ሆነ እናም አንድ እርምጃ ይወሰድ አሉ አሁንም ግን የሶማሊያውም ሆነ የኤርትራው ፕሬዝዳንቶች አቅምም ጉዳዩን የሚፈጽሙበት ሰራዊትም የላቸውም እናም ልክ ማዶቤ ላይ እንደተደረገው ሁሉ በዚህም ወቅት በአካባቢው ከ 2 ዓመታት በላይ የከረመ ሰራዊት ያላቸው የኢትዮጵያው ጠቅላይ ሚኒስትር ሙክታሮ ሮቦውን ምርጫው ከመካሄዱ በፊት እንዲያስሩት ወይም እንዲገድሉት ተጠየቁ ጠቅላይ ሚኒስትሩም የታዘዙትን ለማድረግ ጄኔራል ተስፋ አያሌውንና ጄኔራል ብርሃኑ ጁላን አሰማሩ የወታደራዊ ደህንነት ባልደረባው ኮሎኔል አሊ መሐመድም ተልኮ ወሰዱ እሳቸውም የአፍሪካ ህብረት የሰላም ማስከበር ተልኮ በሚል የተሰማራውን ሰራዊት ሞክታረ ሮቦውን እንዲያስራዘዙ ይህን ለማድረግም ኮሎኔል አሊ መሐመድ ተንቀሳቀሱ የኢትዮጵያ ወታደሮች ሙክታር ለመያዝ ሲንቀሳቀሱ ደጋፊዎቹ አመፁ የኢትዮጵያ ወታደሮች 15 ሰዎችን ገድለው 300 አሰሩና ሙክታር ሮቦውን ወደ አዳማ ወሰዱት ሁለት የተባበሩት መንግስታት ሰራተኞችም በሞርታር ፍንጣሪ ቆሰሉ በጊዜው የተባበሩት መንግስታት ዋና ጸሐፊ የሶማሊያ አምባሳደር ኒኮላስ ሃይሶም ለሰላም ማስከበር የተሰማራው የኢትዮጵያ ጦር በውስጥ ጉዳዮች ላይ ጣልቃ ገብቶ ሲቪሎችን የገደለበት ምክንያት ምንድን ነው የሞክታር ሮቦስ መታሰር ለምን አስፈለገ ብለው ቢጠይቁ በ72 ሰዓታት ውስጥ አገራችንን ለቀ ሁጣ የሚል ምላሽ ተሰጥቷቸው ደብዳቤ ደረሳቸው እሳቸውን በተቀመጠው ሰዓት ውስጥ ሶማሊያ ለቀው ወጡና በደቡብ ምዕራብ ሶማሊያ የተፈጸመውን ነገር ለጸጥታው ምክር ቤት አስረዱ allegations of interference by the federal government and the violence which erupted following the arrest of one of the candidates of former al shabab deputy leader badawm rab somalia sala tafasemo neger nya ayayin maanyoch nen ye federalu mengist alqa gabto le president ayudidru uchu kenabruu sowch makakel andu ndi tassar honwal ye hit tassarechu beqaddemo al shabab makettel ይህንን ሰው ለመያዝ ተብሎም በሚያሳዝን ሁኔታ 15 ሰዎች ኮሎኔል አሊ መሐመድ አሰሩት ሙክታር ሮቦ ወደ ኢትዮጵያ አዳማ ከተማ ከተወሰደ በኋላ በወቅቱ የሶማሊያ ደህንነት ኃላፊ የነበረው ካታራዊ ፉአዲ ያሲን ከመቋድሾ ተጠራ ፏድ የሶማሊያን ጉዳይ የያዙትን የኢትዮጵያ ጄኔራሎች እንደ ግል ንብረቱ የሚያንቀሳቅሳቸው ታዛዦቹ ካደረጋቸው ቆይቷል ጠቀም ያለ የሚያቀርብላቸው እነዚህ ወታደራዊ መኮንኖች ደግሞ ኮሎኔል አሊን አሰማርተው የሚፈልጉትን ያስፈጽሙለታል እናም ኢሳያስና ፎርማጁ የማይወዱትን አብ እያሰሩትን ሞክታር ሮበውን ወደ ኢትዮጵያ ሄዶ ተረከበ መቋዲሾ ወስዶም አሰረው በደቡብ ምዕራብ ሶማሊያም የአብዱላይ ፎርማጁ አጎት የሆነው አዚዝ ለፍት ሀገሬን ፕሬዚዳንቱን የሚመረጥበት ሁኔታ በድል ተጠናቀቀ ዋናው እጩ የታሰረለት ለፍት ሀገሬን ከዚያን ጊዜ አንስቶ አሁንም የክልሉ ፕሬዚዳንት ነው ይህ ክልላዊ ምርጫ እንደገና የሚካሄድበት ዘመን አምና አይነበረ ቢሆንም በአገሪቱ ፕሬዚዳንት ሐሰን ሼክ ምክንያት ለአንድ ዓመት እንድራዘም ተደርጓል ዘንድሮ የሚራዘምላቸው ዘንድ የሚፈልጉት ሐሰን ሼክ የክልል ፕሬዚዳንቶችን ነው ሳምንት ወደ መቋልሾ ጠርተው ውይይት አደረጉ እናራዝመውና በሚቀጥለው ዓመት እናካሄደው ለማለት የክልል ፕሬዚዳንቶች አባል የሆኑበትን ናሽናል ኮንሰልታቲቭ ካውንስል የተባለውን ምክር ቤት ጠሩ የጁባል አንዱ አህመድ ማዶቤ ምርጫው መካሄድ አለበት አናራዝምም ብሎ ስብሰባውን ረግጡ ወጣ የደቡብ ምዕራቡ ለአፍታገሬን ግን የሐሰን ሼክን ሐሳብ ደግፎ ቆመ በኢትዮጵያ ላይ ውግዘት መበርታቱ ሰራዊቱም ከሶማሊያ እንዲወጣ ግፊት መበርከቱ ያሳሰበው የባይደዋው ላፍታገሬን በብልጽግናው መንግስት ባለስልጣናት ላይ እምነቱ ተሸርሽሯል በሐሰን ሸክ ዲፕሎማሲያዊ ስራ የኢትዮጵያ ወታደሮች ከሶማሊያ እንዲወጡ ከተደረገ አደጋ ውስጥ ወድቃለሁ ብልጽግናና ሐሰን ሸክም ተመልሰው ቢታረቁ ልክ እንደ ሞክታር ሮበው አሳልፈው ይሰጡኛል የሚል ስጋት ያደረበት ላፍት ውግንናውን ከመቋድሾ አስተዳደር ጋር አድርጓል ይህንን ያስተዋለው የብልጽግናው መንግስትም በደም ራብ በኩል ባይዶ አካባቢ ያሉ ጎሳዎችን በክልሉ ፕሬዚዳንት ላፍታ ገሬ ላይና እርስ በርስም እንዲያምፁ ለማድረግ እቅድ አወጣ ይህንን እቅድ እንዳያስፈጽሙም ኮሎኔል አሊ መሐመድን መደበ ኮሎኔል አሊ በይፋ የሚታወቀው ኃላፊነታቸው በሶማሊያ በሚገኘው የኢትዮጵያ ኤምባሲ ውስጥ ምክትል ጉዳይ ፈጻሚ የሚለው ነው ባሳለፍ ሚያዚያ በሰባ ሁለት ሰዓታት ውስጥ ኢትዮጵያ ለቀው እንዲወጡ የተደረጉትን አምባሳደር ሞክታር መሐመድን ተክተው በኤምባሲ ውስጥ በጉዳይ ፈጻሚነት የቀሩት ኃላፊ አቶ ከተማ ኃይሌ ናቸው ኮሎኔል አሊ የአቶ ከተማ ምክትል መሆናቸው ነው በየትኛውም ዲፕሎማሲ አሰራር ዲፕሎማቶች ከዋና ከተማ ወደ ሌላ የአገሪቱ ክፍል ሲንቀሳቀሱ ለተቀመጡበት አገር የውጭ ጉዳይ ሚኒስቴር ማሳወቅ ግዴታ ነው በሶማሊያ ደግሞ ከውጭ ጉዳይ ሚኒስቴር በተጨማሪ ዩኤን ሶስ ለተባለው መስሪያ ቤት ለተባበሩት መንግስታት ድርጅት አሳውቆ ተርጓሚናም አጃቢ ይዞ መንቀሳቀስ የሚገባ ነው አሊ መሐመድ ግን ይህንን ሁሉ ሳያደርጉ ወጥተው ወደ ባይደዋ ሄዱ ጎሳዎችን ከጎሳዎች ጋር በማጋጨት የክልሉን ፕሬዚዳንት ለፍት ሀገሬንን ማባረር ክልሉንም መበጥበጥ የሚል ትእዛዝ ከአዲስ አበባ የተሰጣቸው አሊ ይህንን ለማድረግ የሚያስችላቸውን አድርገው ሲመለሱ በመቋዲሾ ኤርፖርት በሶማሊያ የደህንነት ኃይሎች ቁጥጥር ስር በኤርፖርት ውስጥ ከታገቱ በኋላ ጥያቄዎች ተጠይቀው በቀጥታ ወደ ኤምባሲ እንዲሄዱም ተደረገ በማግስቱ ሰኞ ረፋድ የኢትዮጵያ ኤምባሲ ዋና ጉዳይ ፈጻሚ አቶ ከተማ ኃይሌ ከሶማሊያ የውጭ ጉዳይ ሚኒስቴር ስልክ ተደወለላቸውና እንደሚፈለጉ ተነገራቸው ከተጠሩበት ቦታ ሲደርሱም ኮሎኔል አሊ መሐመድ የሶማሊያን ምድር ለቀው እንደወጡ የሚያዝ ደብዳቤ ተሰጣቸው ማክሰኞ ከሰዓት በኋላ ደግሞ አሊ መሐመድ አደን የቪዬና ስምምነት የሚከለክላቸውን ዲፕሎማሲያዊ ተግባራት ሲያከናውን በመገኘቱ ከአገራችን በሰባ ሁለት ሰዓታት ውስጥ እንዲወጣ አዘናል የሚል ይዘት ያለው መግለጫ ከውጭ ጉዳይ መስሪያ ቤቱ ወጣ የተጠቀሱት የቪየና ኮንቬንሽን አንቀጾች ደግሞ አንድ በሌላ ሀገር የተመደበ ዲፕሎማት በተቀባዩ ሀገር የውስጥ ጉዳይ ላይ ጣልቅ አይገባም የሚልና ሌሎች ድንጋጌዎችን የያዘ ነው እነዚህን ድንጋጌዎች ጥሰዋል የተባሉት የኢትዮጵያው ኮሎኔልና ዲፕሎማትም እንዲባረሩ ተደርገው አዲስ አበባ ገብተዋል ከዓመታት በፊት ለተባበሩት መንግስታት አምባሳደር ከሶማሊያ መባረር ምክንያት የሆነ ተግባር የፈጸሙት ኮሎኔል አሊ በሰፈሩት ቁና ተሰፍረው እዳው እሳቸውም ላይ ደረሰ ከአመታት በፊት እሱን ፕሬዚዳንት ለማድረግ ብለው ሙክታር ሮቦውን በማሳሰር ትልቅ ሚና የተጫወቱለት ለፍት ዛሬ ለመባረራቸው ምክንያት ሆነ ያኔ ያሳሰሩት ሙክታር ሮቦው ደግሞ ፎርማጆ ከስልጣን ከተሰናበቱና ሐሰንሼክ ፕሬዝዳንት ፕሬዚዳንት ከሆኑ በኋላ የሶማሊያ ሃይማኖት ጉዳዮች ሚኒስትር ተደርጓል እሳቸውን በሰባ ሁለት ሰዓታት ከሀገር ያባረረው የካቢኔ አባልም ነው ማለት ነው አብይ አህመድና ብልጽግና በሶማሊያ ላይ የሚከተሉት ፖሊሲ የኢትዮጵያን ጥቅም የሚጎዳ የሌሎችን አጀንዳ የሚያስፈጽም ሆኖ ቀጥሏል ይህንን ጉዳይም በሌሎች ዝግጅቶቻችን እንደምንመለስበት ቀጠሮ በመያዝ ና ይህንን መረጃ ያጋሩንን ዲፕሎማሲያዊ ወታደራዊና የደህንነት ምንጮች በድጋሚ በማመስገን በዚሁ እንሰናበታለን